ሌላው ዲያስፖራ ነው ዲያስፖራ ታቃላችሁ አገሩን ይወዳል የሆነ ነገር ሲፈጠር በጣም ይበሳጫል ሰልፍ ይወጣል ታቃላችሁ ግን ዲያስፖራ ይሄንን የጁንታ ኃይል በከፍተኛ ደረጃ በፋይናንስ ሲያስተጥቀው ነበር በተደጋጋሚ ባካችሁን አንድ ብር ለማትረፍ ሁለት ብር ለማትረፍ ህገወጥ በሆነ መንገድ አትመንዝሩ ስንል የነበረው ከመንግስት በላይ ይሄ ኃይል የውጭ ምንዛሪ ያገኝ ነበር ዲያስፖራው አንድ ብር ሊያትረፍ ብሎ ወንድሙ የሚገደልበትን ጥይት ወንድሙ የሚገደልበትን የጥፋት መሳሪያ ያስታጥቃል ዲያስፖራውን ኮንሽስ መሆን አለበት አቃለው በህገወጥ መንገድ ገንዘብ ሲመጣ ትርፍ አትርፍ ይኖረዋል ግን ያ ትርፍ የራስን ወንድም ደም የሚደፋ የሚመጥ ሊሆን ይችላል በህጋዊ መንገድ እያደረጉ ገንዘቡ የሚታረምበትን የሚያርግበትን መፍጠር ነው የሚሻል እንጂ ህገወጥ መንገድ ወንጀለኞችን እያሳበጠ ንጹሃን ዜጎችን የሚጎዳ ስለሚሆን ዲያስፖራም ከዚህ አንጻር ርምት ማድረግ አለበት ወደፊትም ማለት ነው ይሄን ተጠበቀው ሆኖ የኤስኤስአር ሪፎርም የሴኩሪቲ ሰርቪስ ሪፎርሙ ምንም ያህል የተሰራ ቢሆን ምንም ያህል ያደገ ቢሆን በሌሎች ሴክተሮች ሪፎርም ካልሰራን በስተቀረ ኢትዮጵያ ላይ የተሟላ የሆነ ምናስበውን ሰላምና ብልጽግና ልናመጣ አንችልም አንደኛው ፖለቲካ ሪፎርም ነው ወታደሩን ተውትና ፖለቲካ ውስጥ ኢህአዴግ ከፈረሰ ኢትዮጵያ ተፈርሳለች የሚባል መርዘኛ ቲንኪንግ አለ ኢህአዴግ የሚባል ትናንትና የተፈጠረ ፓርቲ ለሺ አመት የነበረችን ሀገር በሱ ህልውና ላይ እንድትመሰረት አርጎ ማሰብና መስራት በጣም አደገኛ ነገር ነው ፓርቲው ሳቢው እንደዛ ነበር እኛ ከሌለን አገር የለችም የሚል ከዚህ ጋር ተያይዞ ወደ ፓርቲ ሪፎርም ስንገባ ብልጽግና ሲፈጠር ዲፒኤልኤፍ ለቀቀ የሚሉ ሰዎች አሉ ስህተት ነው ብልጽግና ሳይፈጠር ወደ አዋሳ ጉባኤ ልንሄድ ስንል የዲፒኤልኤፍ ሴንትራል ኮሚቴ ተወያይቷል አጀንዳ ይዞ አዋሳ አንሄድም ጉባኤ አንካፈልም ብሎ በውስጥ ሪዛይን ካደረጉ ቆይተዋል እኛ መረጃው አለ የመጡት ግድ የለም አሁን ከምንወጣ ውስጥ ሆነን እናመሳቸው መረጃም እናገኛለን ሐሳባቸውም እናቃለን ውስጥ ሆነን እያመስን የሚፈልጉትን እንዳያሳኩ ማድረግ ይሻላል ከምንወጣ ብለው በድምጽ ወስነው መጡ አዋሳ ላይ አዋሳ ከመጡ በኋላ የነበረው የኢህአዴግ መድረክ የጭቅጭቅ የንዝንዝ መድረክ ነው ለምሳሌ የአልጀር ስምምነት እንቀበል ኤርትራ የተወሰነላትን መሬት ትውሰድ በሰላም እንጨርስ የሚለውን ኢህአዴግ ስራ አስፈጻሚና እነዚህ አሁን የወጡ የሚባሉ ሽማግሌዎችን ጭምር ባሉበት በሙሉ ድምጽ የተወሰነው አንደኛው አስረጅ የነበረው የደህንነት ሹሙ ነው እንዲወሰድ በቃን ብሎ ፓርላማም ቀርቧል ታውቃላችሁ ራሱ የወሰነው ውሳኔ ግን እንዳይፈጸም ሁለት አመት ገደማ አንቆ ይዞታል ይሄ ኃይል አስተላለፉ ሶስት ነበር አንደኛው አስተላለፍ ስብሰባ ስንጀምር የሚሳደቡ አሉ ዝም ብሎ የሚሳደቡ የሚያራክሱ ስብሰባውን የጭቅጭቅ መድረክ የሚያደርጉ ግሩፖች አሉ የተመደቡ ናቸው ሁለተኛ ግሩፕ እነሱን የሚቃወምና ደጋፊ የሚመስል ግሩፕ አለ ከነሱ ውስጥ ነው ሶስተኛው ደግሞ አስታራቂ ሽማግሌ ይመስል ነው አንተም ተው እንጂ እንደዛ እኮ አይደለም ህጉ እኮ ምናምን የሚል ነው ይሄ በስንሳ ታቅዶ ተወያይቶ ተመድቦ ነው የሚሰራው ይሄ ውስጥ ገብቶ እጅ ያወጣ የደገፈን የሚውለው ኃይል ልክ ስብሰባውን ጨርሰን ማታ ሲወጣ በመግለጫ ይቃወመናል ውስጥ ይደግፈናል በመግለጫ ይቃወመናል ውስጥ የሚሳደበው ደግሞ በሚዲያ አይታይም ይሄ በአሮጌ አቅማዳ አዲስ ወይን አይነት የነበረ ስልት ነው ከዚህ በፊትም ነበር እንደዚህ አይነት ነገር ይከፋፈሉና ጫወታ ይጫወታሉ ምናቀው ስለነበረ እኛ ብዙም አልጎዳንም እሱ መድረኮቹ ግን የጭቅጭቅ የንዝንዝ የስራ እንዳይሆኑ ጥረት ተደርጓል ኢትዮጵያ ውስጥ ፓርቲ የሚወያይበት ሚስጥር እንዲወጣ ከፓርቲ ውሳኔ ውጪ በተቃርኖ ለህዝብ መናገር ውስጥ እጅ ማውጣት ውጭ መቃወም ወንጀለኛ መሸሸግ
ኢትዮጵያ በሁሉም ከሁሉም ለሁሉም የተቋም ይኑራት ሲባል አሁን አፋር አሁን ሶማሌ የሚባለው እንዴት ከኛ ኩል ድምጽ ያወጣል የሚል አካታች የሆነን ፖለቲካ የሚቃረን ሐሳብ በስፋት ተሰርቷል። የኢትዮጵያን ፖለቲካ ከገዢ ፓርቲ አንጻር የፈወሰው ትልቁ ውልደት የብልጽግና መፈጠር ነው። ብልጽግና ሲፈጠር በፖለቲካ መድረክ ያላቸውን ቁማር እንዲቆረጥ አድርጓል። ትልቅ ድል የብልጽግና መፈጠር ነው። በርግጥ ብልጽግና አሃዳዊ ነው፣ ብልጽግና እንደዚህ ነው ብሎ ሞክረዋል። ብልጽግና አሃዳዊ አይደለም። ብልጽግና እነተኛ የፌደራል ሲስተም ይፈጥር ፓርቲ ነው። ብልጽግና ሁሉም በሄሮች በቋንቋቸው በባህላቸው ተከብረውባት እምዬ የሚሏት ኢትዮጵያ እንድትኖር የሚፈልግ ኃይል ነው። እንጂ አንዱ ከፍ አንዱ ዝቅ እንዲል አይፈልግም። አንዱ ቋንቋ እንዲታይ አንዱ ጠፋ አይፈልግም። አልታገለም። ለዚህ ነው ሁሉም ህዝቦች በእኩል ይሳተፉበት ተቋማት ለመገንባት ጥረት የሚያደርገው። እነዚህ ኃይሎች እንዴት አሸባሪ አገር ውስጥ ይገባል፣ እንዴት ያሸባሪ ሚዲያ እንደዚህ ይደረጋል ብለው መከራ ሲያበሉን ቆይተው አሸባሪ ካውት ኃይል ጋር ፌደራሊስት ብለው መሰረቱ። ምንም ይሉንታም ምናምንም የለም ማለት ነው። እናስገባ ወደ አገር ውስጥ ስንል እንዴት ይገባሉ? ጭቅጭቁ ከፍተኛ ነበር። በኋላ ወዳጅ ሆነው ፌደራሊስት ብለው ሞከሩ። ይሄ የፓርቲ ለውጥ እና የቲፒኤልኤፍ ጁንታ አካሄድ የነበረው ከኮሚንታንግ ትምህርት በመውሰድ ነው። ኮሚንታንግ የቻይና ኮሚኒስት ፓርቲ ቻይና ነጻ ያወጣ ሲሄድ 2 ሚሊዮን የሚጠጉ ሲቪል ሰርቫንት እና የመንግስት ተቋማትን ይዞ ታይዋን የምትባል ሀገር ፈጥሯል። ኢኮኖሚም ጉልበትም መንግስትም የተማረም ሰው ነበረኝ ብሎ ኮሚንታንግ ግን አንድ አድቫንቴጅ ነበረው። ታይዋን ወደብ አላት። ልክ እንደ ኮሚንታንግ እዚህ ያለውን ሰብስቦ የፓርላማ አባላት ሳይቀሩ ሄዱ። ነገርኳቸው፣ እባካችሁን መገንጠል የሚባል ሀሳብ ለእናንተ አይጠቅምም፣ 1 2 3 4 አይጠቅምም፣ ጥቅማችሁ የሚረጋገጠው ከኢትዮጵያ ጋር ነው። አታስቡት፣ የእንትና ልምድ ኪሳራ አምጥቷል፣ ለእናንተ አይሆናችሁም፣ እረ እኛም አናስብም በሚል የኮሚንታንግን ያረጀ ያፈጀ ፍላጎት ለመከወን ነው ከፖለቲካ አንጻር ሲሰሩ የነበሩት። ከኢኮኖሚ አንጻር ያየን እንደሆነ ኢኮኖሚ ተቀዛቅዟል። ማክሮ ኢኮኖሚክ ኢምባላንስ አለ፣ ስራ አጥነት አለ። ፕሮጀክቶቻችን ትልቁም ትንሹም በመዝበራ ቆመዋል። የተመዘበረ ፕሮጀክት ነው ያለው። ደሞዝ መክፈል ችግር ነው፣ እዳ መክፈል ችግር ነው፣ የውጭ ምንዛሪ ችግር ነው። ቅድም ካልኳችሁ ውጪ ማለት ነው። ይሄ ሪፎርም ካልሰራን መከላከያው ምንም ቢያብጥም ደሞዝ ካልበላ ይበተናል። ልክ እንደ ፖለቲካው ኢኮኖሚው ሪፎርም ይፈልግ ነበር። በኢኮኖሚ በጣም በርካታ ሪፎርም ስራዎች ሰርተው የመጨረሻው ልክ እንደ ብልጽግና የመጨረሻው አንገት የሚይዘው ደግሞ የብር ኖት መለወጥ ነበር። ብዙ ነገሮች እየሰራን ቆይተን የብር ለውጡ ሲቀየር በኢኮኖሚ መንገድ ያለው ሪፎርም እየተሳካ ዓለምም ኢትዮጵያ ውስጥ ያለው ኢኮኖሚክ ለውጥ ተስፋ የሚጣልበት መሆኑ እያመነ ሄደ። ፕሮጀክቶች ድንጋይ ማስቀመጥ ሳይሆን መጨረስ እንደሚቻል፣ ማሰብ ብቻ ሳይሆን መፈጸም እንደሚቻል እያሳየን ሄደ፣ በትልቁም በትንሹ። በነገራችን ላይ ለጊዜ ብዬ አልገባም እንጂ ልክ እንደ መከላከያ የመንግስት የልማት ድርጅቶች፣ የኢትዮጵያ የባንክ ሴክተሮች በሙሉ ልክ እንደ መከላከያ የታጠሩ ነበሩ። ለኤክስትራክሽን ለስራ አይደለም፣ ሀብት ኤክስትራክት ለማድረግ። በመከላከያ በደህንነት ያለው ፎርማት እንዳለ በኢኮኖሚ ሴክተር አለ፣ በቴሌኮም አለ፣ በኤልፓ አለ፣ በሱከር በሁሉም አለ። እዛ ውስጥ አልገባም። ኢኮኖሚክ ሪፎርሙ ግን በጣም ክሪቲካል ነበር። ሶስተኛው ክሪቲካል ሪፎርም የሚፈልገው ህጎች ላይ ነው። የህግ ሪፎርሞች ህግን በሚመለከት ኢትዮጵያ ውስጥ አፋኝ ህጎች፣ የፖለቲካ ምህዳር የሚያጠቡ ህጎች፣ የሚታወቁ ብዙዎች የሚቃወሟቸው ህጎች ነበሩ። እነዚህን በሶስት ከፍለን ሰራን። አንደኛ አፋኝ የነበሩ የፖለቲካ ምህዳር የሚያጠቡ ህጎች ማሻሻል። ለምሳሌ የበጎ አድራጎትና ማህበራት አዋጅን ብትወስዱ መደራጀት
ስቃይ የሆነበት ሀገር ስለሆነ ትንሽ ፈታ ይበል ብለን ሰራን። በርግጥ እዚያ ከባቢ በጣም የተፈራከቱ ኤንጂኦዎች ስራቸውን ብቻ ሳይሆን ሌላም ተጨማይ ስራ እየሰሩ የማስቸገር ዝንባል ያላቸው እሱን እየፈተሽን ርማት ምናደርግ ይሆናል። ግን አንዱ አፋኝ አዋጅ እሱ ነበር። ጥፋተኛውንም አልሚውንም አፍኖ ያዘ። ሁለተኛ የምርጫ ቦርድ ማሻሻያ አዋጅ ነበር። ምርጫ ቦርድ ተቋሞ ነው ቆሞ ኢንዲፔንደንት ዲሞክራቲክ ኢንስቲትዩሽን ሆኖ ታምኖ ተደራጅቶ የሚፈልገውን ስራ በህገ መንግስት አግባብ መከወን እንዳይችል በአዋጅ የታነቀሰ ነበረ። ጠንካራ ተቋም እንዲሆን ለማድረግ ምጣቆ ስራ ተሰርቷል። ሶስተኛው የምርጫ ህግ ነው። የስነ ምግባር ህግ፣ የፓርቲዎች ምዝገባ አዋጅ ህግ በውስጡ የያዘ እንዴት ተመዝግበን በምን ዲሲፕሊን ስራ እንሰራለን የሚለውንም የሚያሳይ ነው። ቀድሞ የነበረውን በፓርቲዎች መካከል የነበረውን ጫና የሚፈታ ህጋዊ አግባብ የሚያሳይ ማለት ነው። ሌላው የሰብአዊ መብት ኮሚሽን ማቋቋሚያ አዋጅ ነው። ሰብአዊ መብት እንደምታውቁት የኛ ካድሬዎች የሚመሩት ተቋም ነበር። ከለውጥ በኋላ ተቋሙን አጠናክረን ካቋቋምን በኋላ መንግስትን ሳይፈራ ሪፖርት የሚያቀርብ ለፓርላማቱ ሳይቸገር ሪፖርት የሚያቀርብ ብዙ መጠንከር ያለበት ጉዳይ ቢኖርም ግን በንጽጽር ሊብራል የሆነ ነጻ የሆነ ጫና የሌለበት ተቋም ለመፍጠር ተሞክሯል። ሌላው አፋኙ ህግ የጸረ ሽብር ህግ ነበር። በሽብር ስም በጣም በርካታ ሰዎች ቡድኖች ይሰቃዩ ነበር። አሻሽለናል እሱ። ከዚህ ሁሉ በላይ አስከፊው የማረሚያ ቤቶች አስተዳደር አዋጅ ነበር። ሰው ከታሰረና ህግ ፊት ከቀረበ በኋላ ጥፍር መንቀል፣ ጭላ ቤት ማስቀመጥ፣ መግረፍ፣ ባልታወቀ እስር ቤት ማስቀመጥ የመሳሰሉ ሰብአዊ መብትን የሚጥሱና የሚቃረኑ አካሄዶች እንዲስተካከሉ፣ በቀለብ እንዳይቀጣ፣ በቲቪ ማየት እንዳይቀጣ፣ መጽሐፍ ማንበብ እንዳይቀጣ ታራሚ እንዲሆን በአዋጅም በበጀትም ተደግፏል። ሌላ የሚዲያ አዋጅ ነው። እናንተም እንዳነሳችሁት ሚዲያ ከለውጥ በፊት ዌብሳይት እና ብሎገርስ ከ270 በላይ ብሎክድ ነበሩ። ኮንቬንሽናል ሚዲያ ጃም ይደረጋሉ። ጃም ማድረግ ካልተቻለ ደግሞ ዲሾች በየቤት ዲሽ እንዳይታሰር ይደረጋል። ታውቃላችሁ። እሱ ቀርቶ ሚዲያው ለቀቅ ይደረግ ሲባል በዚያው ልክ አቢዩዝ የሚያደርጓሉ። እሱን በህግ አግባብ በልምምድ እያረው ሚዲያ ያስፈልጋል። ግን እንደነዚህ አይነት አፋኝ ህጎች ለማሻሻል ከፍተኛ ስራ ተሰርቷል። ይሄ ስራ የተሰራው ካቢኔው ከለውጥ በኋላ ከሰኞ እስከ አርብ ስራውን ሰርቶ ቅዳሜ የካቢኔ ስብሰባ እያደረገ ነው አብዛኛው ህጎች አሻሻለው። ቅዳሜ የሚባል የካቢኔ ስብሰባ ከለውጥ በኋላ የመጣ ነው አልነበረም። ተጨማሪ ጊዜ ወስደን እንስራ፣ በጣም ብዙ ውዝፍ ስራ አለ ከሚል የመጣ ነው። ከነዚህ አፋኝ ህጎች ውጪ በኢኮኖሚው ደግሞ የኢንቨስትመንት አዋጅ፣ የንግድ ህግ፣ የካፒታል ገበያ አዋጅ፣ በተለይ ደግሞ የግልግል ዳኝነት አዋጅ የሚመጣው ኢንቨስተር በሙሉ ግልግል ሲባል ሌላ ሀገር ስለሚመርጥ እኛ በዩኤን ያለውን ህግ የተስማማን ሀገር ስንሆን ሆነን ስናበቃ የግልግል ዳኝነት ኢትዮጵያ ውስጥ ማድረግ የሚያስችል ቁመና መፍጠር እንችላለን በሚል ህግ ተሻሽሏል። እነዚህ ሁሉ ኢኮኖሚውን የሚያሳልጡ በዓለም አቀፍ ለንግድ ምቹ የሆኑ ሀገራት ተርታ ውስጥ ኢትዮጵያ ነበራትን ደረጃ የሚያሻሽል ብዙ ባለሀብቶች መጥተው እንዲሰሩ የሚያደርግ ነው። ሶስተኛው ግን ታላላቅ መድብሎች፣ ትላልቅ መጽሐፍ የሚመስሉ መድብሎች ከ60 ዓመት በላይ የቆዩ ህጎች ተሻሽለዋል። በንጉሱ ጊዜ የነበሩ ከንጉሱ በኋላ ያልሰሩ ህጎች፣ የወንጀለኛ መቅጫ ስነ ስርዓትን ብንወስድ 60 ዓመት የቆየ ሰነድ ነው። ትልቅ መድብል ነው። ከንጉሱ ጊዜ በኋላ አልተሰራም። ከሪፎርም በኋላ ተሰርቷል። አሁን ያለውን ዘመን እንዲዋጅ ተደርጎ ተሰርቷል። የንግድ ህግ፣ የወንጀል ህግና ስነ ስርዓት፣ የማስረጃ ህግ፣ ትላልቅ መድብሎች ለረጅም ዓመታት ያልተሰሩ በህግ ሪፎርም ተሰርተዋል። በህግ ሪፎርም ይህን ሰርተን በፖለቲካ ከፓርቲ ጋር የሚያያዘውን ሰርተን በኢኮኖሚ ቅድሚያ ያሳውትን ሰርተን በሎ ኢንፎርስመንት ተቋማት ኢንጀነራል ደግሞ ሪፎርም ሰርተን ስናበቃ ሌላው አምስተኛው ክሪቲካል ኤሪያ ዲፕሎማሲ ነው። ዲፕሎማሲ ላይ ሁለት ችግሮች አሉ። አንደኛ ወደብ አልባ ሀገር ናት ኢትዮጵያ፣ ወደብ የላትም።
ሁለተኛ ጂኦፖለቲክሱ ኢትዮጵያን ማዳከም የሚፈልጉ ኃይሎች ብዙ ጊዜ በዘመናት የሚታዩ አሁንም አክቲቭ ሆነው ያሉበት ሁኔታ አለ። ጎረቤቶቻችንን ካልያዝን ፈተና ይገጥመናል የሚል ሐሳብ ነበረን። ደሞ አየነው በተግባር ዘንድሮ ከኤርትራ ጋር ታርቀን ባይሆን ኖሮ ምን ሊፈጠር እንደሚችል መገመት ያስቸግራል። መታረቃችን የግለሰቦች አለመሆኑን መታረቃችን የህዝቦች መሆኑን ከኤርትራ መንግስት በላይ የኤርትራ ህዝብ በተግባር አሳይቶናል። እሱም በኋላ መጣበታለሁ። ሶማሌ ስንሄድ እኛ እኮ እናንተን አናምናችሁም፣ በክልል ከፋፍላችሁ ምታባሉን እናንተ ናችሁ፣ የእናንተ መንግስት ነው ይሄን የሚያደርገን፣ በጣም እንጠላችኋለን የሚል ሳይደብቁ ነገሩን። ሳውዝ ሱዳን ስንሄድ አሁን እኮ የምንባላበት ነገር በሙሉ የእናንተ ውጤት ነው፣ በኢጋድ ውስጥ ስዩም መስፍን የሚባል ሰው መድባችሁ አባልቶን አከፋፍሎ ወጣ፣ ልንታረቅ አልቻልንም። እናንተ እኮ ጎረቤት በሙሉ እናንተ እኮ ብሎ የሚጠላት ሀገር ነበረች ኢትዮጵያ። የተከበረው ምክር ቤት ማወቅ አለበት ይሄን። ይሄ እዚህ ያየነው መከፋፈልና ማጣላት ውጭም ነበረ፣ በጎሳም በምንም በምን መከፋፈል ስለነበረ ከፍተኛ ጥላቻ ነበራቸው እኛ ላይ። ይሄን ለመጠገን የጎረቤት ሀገራት አጋርነት ማጠናከር አለብን፣ ሚዛን መጠበቅ አለብን፣ ቅድሚያ ለዜጎች ክብር መስጠት አለብን ብለን ስራ ጀመርን። አንዱ የኤርትራ ጉዳይ ነው። ኤርትራ በጋራ ነው የወሰነው፣ ብልጽግና አልወሰነም፣ ኢህአደግ ነው የወሰነው፣ ጁንታው ነው የወሰነው። የአልጀርስ ስምምነት እንቀበል ብሎ ቃለ ጉባኤው አለ ታውቃላችሁ። ከዛ በኋላ ፓርላማ መጥቼ አቅርቤዋለሁ ሐሳቡ። ግን እርቁ እንዳይፈጸም ያልተቆፈረ ጉድጓድ የለም፣ የተስማማንበትም እንዳይፈጸም አልፎ አልፎ የግለሰቦች ዝምድና ነው፣ አልፎ አልፎ ስም እየተሰጠው ማለት ነው። አሁን ግን ጁንታው የተከበረውን የኢትዮጵያ መከላከያ ሰራዊት አዋርዶ ራቁቱን ኤርትራ ሲልከው የኤርትራ ህዝብ አለበሰው። የኤርትራ ህዝብ ውሃ ጠጣው፣ አበላው፣ አስታጠቀው። ይሄን የኢትዮጵያ ህዝብ ማወቅም ማክበርም አለበት። የኤርትራ ህዝብ ወንድም ህዝብ ብቻ ሳይሆን የቁርጥ ቀን ዘመድ መሆኑን በተግባር አሳይቶናል። በነገራችን ላይ ኦፕሬሽን ተካሂዶ በየቦታው ያገኘናቸው እስር ቤት ያገኘናቸው ምናምን ያገኘናቸው ሰዎች እኮ ጠውልገዋል፣ በአስር ቀን ውስጥ ጠውልገዋል። ወደ ኤርትራ የወጡት ግን በሁለት ሶስት ቀን ውስጥ በርትተው ተዋግተው አሸንፈዋል። ያስራበን የእኛ ነው፣ ያስጠማን የእኛ ነው። ራቁታቸውን የሄዱ ሰዎች የኤርትራ ልብስ ለብሰው መጥተዋል። ለዚህ ነው ኤርትራ ወጋን የሚሉት። እንግዲህ ራቁት አንዋጋም መቼም። በዚህ ኦፕሬሽን ለኤርትራ ህዝብና መንግስት፣ ለሱዳን ህዝብና መንግስት፣ ለጅቡቲ ህዝብና መንግስት፣ ለሶማሌ ህዝብና መንግስት፣ ለኬንያ ህዝብና መንግስት፣ ለደቡብ ሱዳን ህዝብና መንግስት ከፍተኛ ምስጋናና ክብር በተከበረው ምክር ቤት ፊት ማቅረብ እፈልጋለሁ። ያረዳን የለም። ሱዳን እንደተለመደው ከጎናችን ቆማ ከፍተኛ ድጋፍ አድርጋልናለች። ኤርትራ፣ ጅቡቲ፣ ኬንያ፣ ሱዳን ሁሉም ጎረቤቶቻችን ያስፈልጉን ነበር። ወደፊትም በተከባበረ መንፈስ በወዳጅነት አብረን እንሰራለን፣ ያስፈልጉናል። ከዚህ ጋር ተያይዞ የሰሜን እዝ ጥቃት እስካሁን ያለው ዳራ ከገባችሁ፣ የሪፎርም ስብስብነት ያለንበት ፈተና ከገባችሁ፣ የሰሜን እዝ ጥቃት እንዳላችሁትም ድንገት አልተፈጠረም። ተሳደቡ፣ መልስ የለም። ሻጥር ሰሩ፣ በኢኮኖሚው በመሳሪያው በምናምኑ፣ መልስ የለም። በየቦታው አጋደሉ፣ አፋጁ፣ መልስ የለም። የጨረቃ ምርጫ ሲያካሂዱ ጠብቀዋል፣ አልወጋናቸውም፣ ዝም አል፣ መልስ የለም። ብዙ ፖለቲካ ተጫወቱ፣ መልስ የለም። ይሄ ሁሉ ሲመራቸው ነው ወደ ውጊያ የገቡት። ከዛ በፊት ግን አንደኛ ሰሜን እዝ ማለትና ሌሎች እዞች ሌላው እዝ ተደምሮ ሰሜን እዝን አያክልም። በአጭር ቋንቋ በትጥቅም በሁሉ ነገር
የኢትዮጵያ የመከላከያ ዲፖ የሚባል እያንዳን ተተኳሽ ያለው ትግራይ ክልል ውስጥ ነው አንድም ጥይት የለም እዚህ ኢትዮጵያ ያላት ሮኬት ሚሳኤል በሙሉ ያለው ትግራይ ክልል ነው ሚሳኤል ላይ የሚጫወቱ ሰዎች በሙሉ አንድ አካባቢ ሰዎች ናቸው ያን ሮኬት ለማምጣት ብዙ ሙከራ ተደርጓል ጣተን ታደጋ ያጋጠመን ስለሆነ አሁን ኤርትራ ስለማያስፈራን እናንሳው ስንል ይሄ ከኛ ጋር የተወያየው ማታ ሪፖርት ያደርጋል ጧት ህጻናት ያስተኛሉ ሴቶች ያስተኛሉ አይደለም ኤርትራ ይወጋናል ይላሉ ኤርትራ እንደማይወጉ ያማይወጉ ያቁታል ትጥቁ አይወጣም ነው የተዘጋጁ ስለነበረ እኛ ጨፍልቀን ገለን ከወጣን እንኳን ሌላ ህዝብ እናንተም አትቀበሉም እንዴት መከላከያ ህጻናት ገለው ይወጣል እያስታምም እያባበል ሚሳኤል ማውጣት እንደማንችል ስናቅ በሉ ሚሳኤሉን ቁልፉን አምጡት በስታርተ ስለሚነሳ ቁልፉን አምጧል ቁልፉን አምጥተው አሳይተው መከላከያ ነው ያለው ብለው ያስቀመጡ ሰዎች ናቸው ውጊያው ሲፈጠራውን በየቦታው የሚተኮሰው ማለት ሙሉ በሙሉ እዛ ያለው ኃይል በነገራችን ላይ መከላከያ ትጥቁም ስንቁም ሜካናይዝዱም ለአመታት እዛ እንዲከማክ የተደረገበት ምክንያት ይሄ ለውጥ ባይመጣም በሆነ መንገድ የሀገሪቱ አቅም እዛ ብቻ እንዲሆን ታስቦ የተሰራ ነው። ምንም ጥርጣሬ ሚስጥርም የለውም ማለት ነው። የኢትዮጵያ ታንክ እዛ ነው፣ የኢትዮጵያ መድፍ እዛ ነው፣ የኢትዮጵያ ምናምን ሁሉ እዛ ነው። ሌላው ቀርቶ የኢትዮጵያ የነዳጅ ዲፖ እንኳን ትልልቁ እዛ ነው። ስለዚህ ሞቢሊቲ የሚባል ነገር አርሚው እንዳይኖረው ያን ሁሉ ገዝተን እንዳንተካ እንዳልኳችሁ ገንዘብ የለም። በስፔሻል ፎርስ በኤር ፎርስ እና በሮኬቶች ሰፊ ስራ ተሰርተዋል። ከዚህ በላይ ግን ጊዜ ያስፈልገን ነበርኛ። እናንተ ዘገያችሁ ያላችሁት ገና ጊዜ ያስፈልገን ነበርኛ። እንዳልኳችሁ መከላከያን በሹመት አይቻልም። ሻለቃ እንትናን ልክ እንደ ሚኒስትር ዴታ መሾም አይቻልም። ካሪየር ነው። ይህንን ካደረጉ በኋላ መስተራዎቻችን እንዳናወጣ ካደረጉ በኋላ ከሁሉ ግን ተስፋ ቆርጠን ዝግጅት እንድናደርግ ያደረገን የበቀደሙ ሳይሆን ሌላ ቦታ ግጭት ገጥሞን በዚያ ደረጃ ሀገራቸውን ይክዳሉ የሚል ግምት ስላልነበረን ግጭቱን ሪፖርት አቅርበን አርሚውና ተጥቁ በተወሰነ ደረጃ ኢትዮጵያን ይከላከል አደጋ ያጋጠመን ነው ስንል በፍጹም አሉ። አርሚው ማይሄድም ተጥቁ ማይሄድም አሉ። በዛ በኩል ውጓቸው ይያሉ በዚህ በኩል ደግሞ ትጥቁ አይሄድም አሉ። ይሄንን ስራ እየሰሩ ቆይተው ነው ጥቅምት 24 ከምሽቱ 5 ሰዓት ተኩል ገደማ እዚህ ያለው ጁንታ ግልግል ጁንታ መገናኛ በጣጥሶ እዛ ያለ መብራት አጥፍቶ ስልክ አጥፍቶ በየቦታው ወታደሩ 50ም 40ም 60ም ሆኖ ተበታትኖ እርስ በርሱ እንዳይገናኝ እንዳይተጋገዝ ኮሙኒኬሽን አጥፍተውበት በሚልሻ ከበው እንቢ ያላቸውን ደግሞ ቄስና ሽማግሌ የላቁ እጅ ስጥ ይያሉ። በጣም በኢትዮጵያ ታሪክ ውስጥ ታይቶ የማይታወቅ ግፍ ፈጸሙ። ብዙዎቹን አፈኑ፣ ብዙዎቹን ገደሉ። የተገደሉት የኛ ወታደር ሄዶ እስከቀበራቸው ጊዜ ድረስ ውስጥ እጅና እግራቸው ታስረው ራቁታቸውን ነበሩ። በነገራችን ላይ አስክሬን ሬሳ ዘር የለውም። ሰው ካለ ብቻ ነው ዘር ያለው። ዘር ማለት እኮ ቋንቋ ነው። ዘር ማለት ባህል ነው። ሬሳ ቋንቋ የለውም፣ ባህል የለውም። ሲሞት ስብናውን አጥቶ ሬሳ ነው የሚሆነው። ሬሳንም ኦሮሞ ነው አማራ ነው ጉራጌ ነው ለማሰብ ሰው አይነት አይደለም። መግደል ሳይንስ፣ አለመቅበር በጣም ጸያፍ ነው። ያውም ብዙ ያረጋልህን አርሚ እብሪት ትዕቢት መጥፎ ነው። ውድቀትን ማስቀደም ብቻ ሳይሆን ወደ ኋላ ተመልሶ ማሰብ የሚከብዱ ጉዳዮች ያረጋል። በእብሪትና በትዕቢት ተወጥረው መሳሪያ ከያዘን እንደዚህ ከሆን ብለው ነው ያደረጉት። ይሄን ከማረጋቸው በፊት በይፋ በመድረኮቻቸው ላይ እኛ የምንለውን የኢትዮጵያ መንግስት ካልፈጸመ እንኳን ኢትዮጵያን ምስራቅ አፍሪካን እንበጠብጣለን። ሚስጥር እኮ አይደለም ለዲፕሎማቶች ይናገራሉ። ይሄ እናንተም ይፈራሉ። እነዚህ አትንኳቸው ከነካቹ አከባቢ ይታመሳል።
نسوكو انتناتشو يميل سميازو بطعم ميسازنو قل يارجة زنجرو بوطاتي لما دون زلاي لما زلسي موكرمي قاتم وچه قرنونا نجيزا وچ منم عينت يو تدراوي ساينس وقات يلاچو يلاچو يارجة حساوني يلاچو بپلتكاوم يارجة بإيكونومي يارجة بوطدرناوم يارجة يارجة حساب هلت تاريكاي چبتوچ ماسا يلاقرب በአሜሪካ ሲቪል ዎር የአሜሪካ ሲቪል ዎር የፈጠረው ዋና ጉዳይ በሳውዝ የአሜሪካ ግዛቶችና በሰሜን የአሜሪካ ግዛቶች የነበረ ግጭት ነው። ግጭቱም የባሪያ ስርዓት ይቅር አይቅር ነው። አብርሃም ሊንከን የተሰኘው ፕሬዝዳንት ሲመጣ የባሪያ ስርዓት አስቆማለሁ ብሎ መጣ። ደቡብ አካባቢ ያሉ በጥጥ በሰይጣን ሻም የሚታወቁት ይሄ ስርዓት መቀጠል አለበት መቆም የለበትም የሚል አቋም ያዙ። ሲይዙ General Jefferson Davis Mibal, American War Academy Tamara, Badog Zata Kavabi, Rasun Chief of Staff Adrugo, the Wostagentra Nalblo, Yavram Lincoln Astadran Kabalem Yemil, Zamanjadarugo, Abraham Lincoln Lukendinga Lamatat Lemon Tagusa, Lemono Taguso, Bamachar Shandakan, Bamata, Lukendas, you know, the difference alone. ساوز كارونا ميبال غزاتوست ينبر ميكانيزي طور سايسب سايزاقاج بلاليت قبطو جنرال جيفرس ديفيس دبت دباتشو مستاراك اما نتكا ابراهام لين كنال تزاقاج جم ياو التادرنين وتدرنان كان يولا يمياك اللهم يبميل ابريت يتوترسون ابراهام لين كان ملشاوش ترتو يمجم رأي سرعو النزي يدبوب غزاتوش ወደ ውጭ የሚሄዱበት ቦርደር መዝጋት ነበር። እነሱ እንደ አብርሃም እንደ ጀፈርሰን ዴቪስ ሰሜንዝን ሲያጠቁኛ ደሞ ቶሎ ብለን ቦርደር መዝጋት ላይ የመጀመሪያው ኦፕሬሽን ያካሄድ ነው። ሁለተኛው ታሪክ ከአሜሪካ ሲቪል ዋር ጋር የሚያያዘው እና አሜሪካኖችን በዚያው አጋጣሚ እናንተን የገጠማችሁ ፈተናን የገጠመን እናንተም ተዋክታችሁ ያውም 3 አመት ተኩል ተዋክታችሁ ነው ሳውዝን ከሰሜን ጋር አንድ ያረጋችሁት ለምን አንኮንስቲቱሽናል ብላችሁ ህገ መንግስት አይደለም ብላችሁ እኛም የገጠመን አንድ ነው ግዜውንም ይለያየው ህገ መንግስት ሷጣቀን በ3 አመት ሳይሆን በ3 አመት ጨረስ ነው በዚህ ብትረዱን ጥሩ ነው በዚህ አጋጣሚ ሁለተኛው አሜሪካ ጋር የሚያያዘው በሁለተኛ ዓለም ጦርነት ፈርል አርበር የሚባል ቦታ ላይ ጃፓን በአሜሪካ ጦር ላይ ልክ እንደዚሁ ሳይታሰብ ድንገተኛ ጥቃት ፈጽሞ የአሜሪካን ጦር መታ የባህር ኃይሉ ያኔ አሜሪካ ፓርላማ ራሱ ለመከላከል ወስኖ ጃፓን ላይ ጦር መሳሪያ ብቻ ሳይሆን የኒውክሌር ቦምብ ተጠቅሞ ያው ጃፓን እንዳልነበረች ሆነች እንደምታውቁት በነገራችን ላይ በአሜሪካ ሲቪል ዎር የጀነራል ጀፈርሰን ዴቪስ እምቢት ትቢት ከጦርነቱ በኋላ 20 አመት የሳውዝ አሜሪካ ፓርት ራሱ መልሶ መገንባት አልቻለም 20 አመት ሙሉ ወደ ነበረበት ጥፋስ ተነበረ የጃፓኑ ሁለተኛ ዓለም ጦርነት ከተፈጸመ በኋላ ያንን ጦርነት የመራው ጀነራል ማካርቱር ይባላል ፎርስታ ጀነራል አሜሪካ ጀነራል ውጊያውን አሸንፎ ሲወጣ በቶኪዮ ውስጥ ሻል ያለው መንደር የአሜሪካ ጦር ሰፈር ብቻ ነበር ቶኪዮ ፈርሳ ማለት ነው ከአሜሪካ ካምፕ ውጪ ምንም አይነት መሰረተ ልማት የማይታይባት የወደመች ከተማ ነበረች በዛ ግን ያበቃም እስካሁን ድረስ በዚያ ውጊያ ሳቢያ በጉዳዩ ምንም ነገር ዕውቀት የሌላቸው ጄኔሬሽንስ አፍተር ጄኔሬሽን ጃፓን ውስጥ ምን አይነት በሽታ ታቅፈው ሲወለዱ እንደነበር ታቃላችሁ ይሄን ታሪክ ያፈጀ ያረጀ እሳቤ ይዞ ነው ይህ ስግብግብ ጁንታ የሰሜን ኮማንድ ላይ ጦርነት ያወጀው ማወጅ አይደለም አንድ የኛ ሰው አለ እዛ በእኛ ሰው አማካኝነት እንደነገሩን መብረቃዊ ጥቃት ተጽሜ ሰሜንዝም በእጅ አድርጋለሁ ያሉት የክልሉ
መሪዎች ይወጡ ሰሜንስ ከኛ ጋር ነው ይዋጋው ይላሉ። ሰሜንስ ማለት 20 አመት ከኤርትራ ጋር የተዋጋ ብቻ ሳይሆን 20 አመት ተጨማይ ጥቃት እንዳይፈጸም የተከላከለ ኃይል ነው። ሰሜንስ ከነሱ ጋር ከሆነ ምንም ማስተባበያ ያስፈልግም። ድሮም የተከላከለ ነው ጩኸት ያስፈልግም። እሱን ይዞ መከላከል ትጥቁ ያለው እዛ ሰው ያለው እዛ። ባንድ ሚዲያ ከኛ ጋር ነው ጧት ደግሞ ተወጋን የሚገለባበጡ ጉዳዮች አሉ። ንጹሃንን ማስጨረስ አሁን የማይካድራው በምን አማርኛ ይገለጻል? ምንድን ነው ይባለው? እነዚህ ሰዎች የታጠቁ እንኳን ቢሆኑ ምናልባት ስብ ይሰጣዋል። ምንም የማያውቁ ቀን ሰራተኞች ሰብስበው በቀን ሸቅለው የሚኖሩ ሰዎችን ሰብስበው በላባቸው የሚኖሩ ሰዎች ሰብስበው በጅብላ ማረድ ይሄ የፖለቲካ ሽንፈትና ውድቀት የሞራል ድቀት ካልሆነ ስተቀረ ስብዕና አይደለም፣ መጥፎ ድርጊት ነው። በወታደሩም በዜጎቻችንም። በነገራችን ላይ በወታደር ብቻ አይደለም፣ ሽሬ አካባቢ ካምፕ አለን፣ የስደተኞች ካምፕ። በካምፕም የነበሩ ሌላ ብሔር ተወላጆችን እንዲሁ አፍነው አስሯቸዋል። በዩኒቨርሲቲ ሰማችሁት ነው ተማሪዎች ያደረጉት። በሁሉ ነው የተሰራው ይሄ ስራ። አላማው የነበረው መጀመሪያ ሰሜንዝ መምታት፣ በማግስቱ ጠዋት ደግሞ ጎንደርና ወልዲያን መያዝ። ጎንደርና ወልዲያን መያዝ አዲስ አበባ ላይ ባሉ ኤጀንቶች አዲስ አበባ ቦምብ ይፈነዳል፣ አዳማ ይፈነዳል፣ አዋሳ ይፈነዳል፣ አገር ይበጠበጣል፣ ከዛ በኋላ የፈለግነው ማድረግ እንችላለን ብለው እዚህም ያሉ ኃይሎች እየተዘጋጁ ነበር። መንግስት ሲቀየር የሆነ የሆነ ነገር ለመሆን ማለት ነው። የመጀመሪያው ስራችን ጎንደርና ወልዲያን መያዝ እንዳይቻል ማድረግ ነው። ለዚህ ማስተካከያ ጊዜ አዋጅ በማግስቱ ያው እንደምታውቁት ወጥቶ ሁሉም የታጠቀ ኃይል በአንድ ኮማንድ ስር ሆኖ የኦሮሚያ ልዩ ኃይል በኦሮሚያ አካባቢ ያለው መከላከያ ሙሉ በሙሉ ስለሚወጣ በርካታ ኃይል ስለሚወጣ ያን ሸፍኖ በዛ የመጣውን ጠላት እንዲመክት ምሽን ተሰጠው። የመከላከያ ኦሮሚያ ልዩ ኃይል ከፍተኛ ውጊያዎች ሲያካሂድ ነበር፣ ከፍተኛ ጥቃትም አድርሷል እንደምታውቁት። ያ ባይሆን ኖሮ መሀል ሀገር እንታመስ ነበር ማለት ነው። የአፋርና የአማራ ክልል ሚሊሻና ልዩ ኃይሎች በተለይ በድንበር አካባቢ ላይ መከላከያ ኃይላችን እስከምናስጠጋ ድረስ የነበሩ ጥቃት የሚያጋጥማቸው ኤሪያዎች ላይ በከፍተኛ ተጋድሎ ተከላክለው የጠላትን የመስፋት ፍላጎት አስቆመዋል። የቤኒሻንጉል ልዩ ኃይልና የፌዴራል ፖሊስ በመተባበር ቤኒሻንጉል አካባቢ ያለውን ስራ እንዲሰሩ፣ የፌዴራል ፖሊስ እዚህ ከተማ ውስጥ ሆነው በፈንጅ በቦምብ ሊያሰቃዩ የሚያስቡ ሰዎችን ቀን ከሌት ፈትሸው እንዲያስታግዙ ሰፊ ስራ ሰርተዋል። ለነዚህ ሁሉ ከፍተኛ ክብር ያስፈልጋል። በተለይ የመከላከያ ኃይልን በሚመለከት የተከበረው ምክር ቤት፣ ብዙ ሀገራት የመከላከያ ሰራዊት ዩኒፎርም ለብሰው ታክሲ የሚጠብቁ ከሆነ ቅድሚያ ይሰጣሉ። አውሮፕላን ተራ መሄዱ ከሆነ ቅድሚያ ይሰጣሉ። ዩኒፎርም የሚከበርበት ምክንያት የጭንቅ ቀን ህይወት ስለሚያስከፍል ነው። እኛ ደሞዝ አንከፍላቸውም ታውቃላችሁ። ቢያንስ እንደ ሀገርና ህዝብ መለየው የምናከብር በሰልፎች ቅድሚያ የምንሰጥ ውትድርና ለሀገር የሚከፈል ዋጋ መሆኑን ምናምን ዜጎችና ምናደርግ መሆን አለብን። አለበለዚያ የኢትዮጵያ ጠላት እንደ ማሽሩም ነው የሚፈላ ነው። ይሄ ሲባል ይሄ ነው። ይሄ ሀገር እንዲቀጥል ከፈለግን ለመከላከያ ክብር መስጠት ያስፈልጋል። ይሄን ሁሉም ዜጎች ማድረግ አለባቸው። ማገልገልም አለብን፣ ማክበርም አለብን። ይሄን በማድረግ ነው በቀጣይ ሚገጥመንን ፈተና ምንወጣው። ጦርነቱን በሚመለከት ግን እንደ ከዚህ ቀደሙ በግድፉ ሳይሆን ትንሽ ገባ ገባ ይያልኩ ለተከበረው ምክር ቤትና ኢትዮጵያ ህዝብ መግለጽ ፈልጋለሁ። የመጀመሪያው ስራ ወደ ጎንደርና ጎጃም እንዳይስፋፉ ማድረግ፣ ጥቃትን መከላከል፣ ወደ ኤርትራ እንዲያፈገፍግ
ያዘዝነው ኃይል አለ ግን መገናኛ የለም ስልክ የለም ያደረግነው ምንድነው የጥቂት ወታደሮችን ስልክ ብቻ በተለየ መንገድ ለመከፈት መሞከር እንዲሽሹ ማረግና በኤርትራ በኩል ደሞ ሰው በግሩ ሄዶ ውጡ እንዲላቸው መልእክት ማድረስ ነበር ግን ምን ያክል ሰው እንደወጣ አናቀም በተሟላ አልታዘዙ መጀመሪያ አዛዥ አንቀበልም ብለው የሰሜን እዝ አዛዥ በሚመለከት የተከበረው ምክር ቤት እንዲያቀም ፈልገው ጀነራል ድርባ የሰሜን እዝ አዛዥ ሆኖ ያገለገለ ውጊያው ከመፈጠሩ ከ15 ቀን በፊት ስብሰባ ከነሱ ጋር ውሎ ምሳ ከበላ በኋላ ከነሱ ጋር ምሳ በልቶ ይታመማል ራሱን ይስታል ጦላይሮች ይገባል አብሮ የነበሩ ሰዎች አቅም ሰውት ነው የሚል መረጃ አመጡ እንደዚያ ነገር እንዳታወሩ በሜዲካል ይጣራ ብለን አፈን ነው ጀነራል ድርባ እስከዛ ድረስ ተነስቶ ስራ መስራት የሚችልበት ደረጃ አልደረሰም እሱ ሲታመምብን ነው እኛ ምደባ ይሄድ ነው እንጂ ምደባ ፈልገን አይደለም ለካሱን በማቆላሸት የሚመጣውን እንቢ በማለት ፍላጎቶች ነበሩ ከዛ እስኪድን ብለን ሰው መደብን የተመደበውን አንቀበልም አሉ በመከተልነት የሚሰራውን ጀነራል አዳምን አፈኑ ጦሩ እንዳይገናኝ ያደረጉ ምታቆት ነው የመጀመሪያው ስራ እንዳይስፋፉ ማቆም ሮብለት ማክሰኞ ምናቆ ነገር የለምኛ መረጃ ማግኘት ችግር ነበር ለይቱ ሙሉ ሮብለት ግን ያን ጨርሰው ወደ አማራ ክልል ጥቃት ጀመሩ መከላከል ጀመር ኃይላችን ይያመጣን ካንድ ቀሩት ቀን በኋላ ተደራይተን እንዳልኳችሁ ድንበር ለመዝጋት ሞከርን ድንበር ለመዝጋት ከመከርን በኋላ የስበት ማከሉን ተረጋግቶ ማሰብ መምራት እንዳይችል ያጠቃን ከርት ከትግራይ ወደ ኤርትራ ሄደውን ጦር ለማውቅ ሶስት ጀነራሎች ይጄድኩኝ ሶስት ጀነራሎች ይዘን የሄድንበት ዋናው ምክንያት ጦሩን አይተን ያለበት ነገር አውቀን ለማቀር ነው ጦሩ ጋር ስንሄድ ከፍተኛ አሳዛኝ ነገር ስለነበር ሂደቱ ጀነራል አባው ተደሰ ለአመታት የመራው ያደረጃው ኃይል ነው ሰሜን እዝ ነበር ጦሩ እሱን ሲያይ ሲያለቅስ የፈለከውን እርምጃ ተወስድብኛል አለመለስም በግሬ ነው መገባው ከጦሩ ጋር አለ ጀነራል ጌታቸው ጉዲና ከትግራይ ከመጣ 3 ወር አይሞላው የራሱ እዝ ነው ልጆቹ ናቸው የተመቱበት ከጦሩ ጋር አለቀሳለም መለስም አለ ጀነራል ባጫ ደበሌ 3ቱ ነበሩ የሄዱት ጦሩ በጣም የሚያስደንቅ ጀግንነት ነበረው በተለይ አንዳንዶቹም በኋላ ማነሳቸዋለሁ ትጥቃቸውን ይዘው ማርከው ሁሉ የገቡ አሉ እዛ ራቁታቸውን የገቡ አሉ ይጠውላለጉ አሉ ልመናቸው በፍጥነት ይሄንን ጁንታ ወደ ህግ እናቅርብ እዚህ እንዳታቆዩን የሚል ነበር በዚህ ምክንያት የሚያስፈልጋቸውን የጎደላቸውን ካየን ከለየን በኋላ ምደባ አድርገን አስተካክለን በዛ ሳይድ ጠላት ጥርጣሬ ማልነበረው ማፍርሻለው ብሎ ስለሚያስብ አመራሮች መድበን በዚህ የማጥቃትና ስበት ማከል ያዳከመን እዛ سنደራጅ ቆየን ሮኬቱን በሚመለከት ከሮኬት ጋር ቀድሜ እንዳነሳውላችሁ ኢትዮጵያ ያላት ሮኬቶች 100% እዛ ነው ያሉት ሰዎቹም አንድ አካባቢ ሰዎች ናቸው ለማውጣት ብዙ ተመክሯል አሁን ግን ልክ ሲፈጠር ይሄ ሮኬት አደጋ ያስከትልብናል ያሰጋል መጀመሪያ ሮኬቱን እንዳይጠቀሙበት እናርግ ብለን ስናጣራ ሁለት መረጃ ነው ያገኘነው አንደኛው መረጃ መቀሌ ያለው ሮኬት 300 ኪሎ ሜትር ድረስ መጓዝ የሚችለው ሮኬቱ አለ ሮኬቱን የሚያስተኩስ መሳሪያ አለ ሮኬቱ ያለው ከተማ ውስጥ ነው ማስተኮሻው ወጣ ይላል ትንሽ ከዛ ዝቅ ያለ አቅም ያለው አድዋን ያለው ሜቴክ ካምፕ ውስጥ ሁሉም ወታደራዊ ሰዎች እኔም ባለውበት ተዋይተን ተጨቃጭቀንበታል እንምታው አንምታው የሚል ጉዳይ ጭቅጭቅ ነበር የተከበረው ምክር ቤት እንዲገነዘብ ፈልገው መቀሌ ላይ ተከማቸው ሚሳኤል
راسون ممتات من البات مكالي لات افاوشلال من دمسكتل لغت اينو تشارلنم يميل حساب ايطفاوم تكنيكالي ميلوالو لات افاوشلال يميل سغات يالاشو سوتشال ريسك نبرو مابلياون بناطفا ايه انداي سرا مارك يتشال تبال مابلياو ككتما وچ نو زيغوچاچن ايغودوبنم يا اندي متا كتما وست يالو غنداي متا وس ተመቶ ሰዎችቻችን ቢያልቁ አደገኛ ስለሆነ አድዋ ላይ ያለው ግን ከተማ ውስጥ ሜቴክ ካምፕስ ለሆነ እሱ ላይ ከተኮስን በከፍተኛ ደረጃ አድዋን ያጠፋ ይችላል የሚል ስጋት ተነበረ እንደዚህ አይነት ሪስክ እኛ አንወስድም ከከተማ ውጭ ቢሆን ጥሩ ነው ከተማ ውስጥ ከሆነ አናርግ ብለን በፍጥነት ጣላ ተዘጋጅቶበታል ከቦታ ቦታ እየቀያየረ ያው እንደምታቁት የውር ድንብር ሙከራዎች አርጓል ሮኬቱን እንካደረግን በኋላ ለየት የተከተልነው አካሄድ ሳያውቁ የተከላከሉ ኃይሎች እጃቸው መስጠት የሚያስችላቸው እድል እንዲያገኙ ማድረግ ነው በሁሉም መንገድ የከተማው ውጊያ እንዲቀር ማድረግ ነው ዜጎቻችን እንዳይጎዱ ማድረግ ነው ሰክሰስፉሊ ይሰራ ነው ይሄን ውጊያው ባጭር ጊዜ እንጠናቀቅ ማድረግ ነው የጠላት የማድረግ አቅም በከፍተኛ ደረጃ እንዲቀንስ ማድረግ ነው በነገራችን ላይ የጁንታ ኃይል ከሽራሮ የሁመራን ፓርሳ ጨምር ከሽራሮ መቀሌ ለመግባት 15 ዓመት የፈጀበት በ15 ቀን እኛ የገባ ነው እኛም በግር ነው የገባ ነው እሱም በግር ነው የገባው ጀግና መከላከያ ሰራዊት ከ ጎንደር ጫፍ አከባቢ ጀምሮ እስከ ሁመራም እስከ ሽሬ አድዋም በግሩን የገባው በመኪና አይደለም አንዳንዶቻችሁ ዘገየም ስለምትሉ ብዬ ነው በነገራችን ላይ መንገዱ በኮብራ ይሰለቻል እንኳን በግር ወታደር ነው እንጂ ያደረገው እናንተ በኮብራም ይሰለቻችኋል በርግጠኝነት እኔም ይሰለቸኛል በግሩ እየጠማው አደረገው ግን ይሄን ለማድረግ የተከተልነው አስተላለፍ አደረጃጀት በግልጽ አነሳላችኋለሁ እንትና ወጋ እንትና ለወጋ የሚል ውጅምብሩስ እንዳትገቡ ማለት ነው ሳታናው ጀነራል በላይ ልብቆራጡ ጀነራል መሰለ የመጀመሪያ የመከላከል ስራ በጎንደር በኩል በሁመራ በኩል ያለውንና ሁመራ የሚያዙን ስራ ከሄሎች ጓደኞቻቸው ጋር ሆነው ነው የመሩት ሳተናው በላይም ልብቆራጡ መሰለም የኢትዮጵያ ልጆች ናቸው አማካሪም አልነበራቸው የተለየ ኃይልም አልነበራቸው እስከ ሁመራ በግራቸው ሄዱት ትንታጉ ጀነራል አበባው በምዕራብ ግንባር ወደ ተኮምቢያ የወጣውን የኢትዮጵያ ወታደር አደራጅቶ አስታጥቆ ሽራሮን መጀመሪያ እኛ ምሽግ ቦታዎቹ እንግዲህ አጣቋቸውም በጣም ብዙ ምሽጎች አሉ። ነገማሃለው መጣቁ ከሆነ ነባድመን ነቢያራን እነዚህን ይዞ ሽራሮ እንዲቆጣጥር ጀነራል አበባው ምሽን ተሰጠው። ጀነራል በላይና ጀነራል መሰለ ኩመራን ከያዙ በኋላ አድጎሹን ይዘው ተከዜን ተሻግረው ሽራሮ ላይ ከጀነራል አበባው ኃይል ጋር እንዲቀላቀሉ ተደረገ። ሽራሮን ያዘው አበባው ነው ኩመራን ያዘው በላይና መሰለ ናቸው ይህ ኃይል ተደምሮ ነው ሽሬን ያዘው አክሱምን ያዘው በራማና እዛ አካባቢ በነበረው ውጊያ ጀነራል ባጫ ነው ያደረጀው ጀነራል ባጫ ሚሽን ወደ እንትጮም ሄደውን ወደ አድዋም ሄደውን ቦታ መጀመሪያ ምሽጋችንም ያዝና ሽሬ ሲጠጋ ያኛው ኃይል አድዋ መቁረጥ ነው በዛላም በሰበኩል ያለውን ከመያዝ በፊት ነበልባሉ ጀነራል ባጫ የተሰጠው ሚሽን በጾሮናና በራማ በኩል ያለውን ኃይል ማደራጀትና ጀምር ሲባል መሄድ ነው ለሱ ግን ይተበቁ ኃይሎች አሉ። ግስላው ጀነራል ጌታቸው የወጣውን ኃይል አደረ በከፍተኛ ጀግንነትና ቆራጥነት ዛላምበሳና ዲግራት እንዲይዝ ነው ምሽት ሰጠው
لك إن جنرال براي النافاو شريسي درس يا دوا يا دكتور يفتح نبت مكنيات بيجي بوتاعي تكملة يتزعج أرمو مش يقولني هذا هايل نبر بزي مسرق بكل بتلاقي كبار مستريان بماستبابر سرعي جمرو والتدري ليكو جنرال عالم شيت نبر كسوغر نغورغوارو جنرال سلمون اي بغريو جنرال زورو نبرو ايه استلالف قوامي عدلم اندبوتا سياز يجمرنا بزي من قد بيهونم بوهالاي تقلابتو قد دعوة چال تولو سي چفلقو اندان لو چود الى گمبار يهي ربت ميتال مرچاو بيز ياد الرقو ياندان دوان ترارا كماوك ياندان دوان ترارا كفتانتب كماوك مشلو كيبو تاوچن كماوكنو ساتناو جنرال آباو كيرترا قابن بروقيا ياندن كتنا بسم بزرزر مياقونو اندیون کس لاو جنرال گیتا چو زالام بسا کبابی یعنی نیم کز زوالا بنبرون بززر میاک بمونو تلات کم میاک و یلتنان نسا وی میتشالا وکاتیزو وگیون انگت بوتاوچ اسگاری بوتاوچ تارا بوتاوچ بملیت لما کهید تتقمن بطال ازی دل کرسو جنرال برانو جولا هولت مازجات ابیاوچ یزو الجيج يمياس دمو هايارا ساعت كسيتواشن روم مايوتو جيجنوچ جنرالوچن بمياس بكماند بوست اتقالا هيدتون سيمارا قويتوال كنزي وست اندو هاگر ودادو جنرال يوانس يگيني بتال باگرو مايد دراد درو جنرال يوانس انفنا في ونائي طلعتن كوتي ميكتلو جنرال اسرات كارتان اندى مدر ميانقبو يزم جامو كونو جنرال تسفاي لوجيستيكسن مياسال لتو جنرال عبد الرحمن يسو هايلن بكفتين يدرجا يم ميامقا قبو جنرال هاچالو يطلعتن اكم يمي غنبو جنرال حسن ليلوچم باند كوماند پوست سروانو بولت مازيات ابيا كأنن ناماتا وقيا مرو نبر ازيگا سال قلت مالالفاچو ولت تايدو چالو አንደኛው አርድ አንከትክቱ ጀነራል ይልማ ነው ያይራል አዛዥ በከፍተኛ ደረጃ ጀግኖችን ተዋጊዎች ይዞ ባሰብነው ባቀርነው ልክ ጦርነቱን ይጣናቀቅ ከፍተኛ ተጋድሎ ፈጽመዋል ንስሩ ጀነራል ሹማና ጀነራል ብራኑ በቀለ ስፔሻል ፎርስን በማደራጀት በነገራችን ላይ ስፔሻል ፎርሶች ስለ ጀግንነት አላወራም የኢትዮጵያ አርቲስቶች የኢትዮጵያ ጸሐፊዎች የኢትዮጵያ ፊልም ሰሪዎች በአለም ላይ የማታገኙት ጀግንነት ተፈጽሟል ስሩበት እናንተ እኔ ጀግንነት ብዬ ላወራው የምችለው ከሌላ ሀገር ተዋግተን ቢሆን ነበር ከኛ ለኛ ስለሆነ የተቃጠለውም ታንክ የኛ የሞተውም ሰው የኛ ስለሆነ እሱ ላይ ጊዜ አላባክንም ነገር ግን ስፔሻል ፎርሱ መቀሌ ላይ አንድ ሰው ሳይሞት መቀሌ ለመቆጣጠር ያደረገው ጀግንነት በቃት የሚገለጽ አይደለም በሁመራ ላይ የነበረው ምሽግ ይህ ስፔሻል ፎርስ አንድ ሰው ሰውቶ ብርጌድ አፍርሷል በፊልም ካልሆነ በስተቀር የነዚህ ሰዎች ጀግነት መናገር ያስቸግራል በምስራቅ እዝ የሄደው ስፔሻል ፎርስ ፍለፊት ያየውን ጠላት አልዋጋም ብሎ ሰርስሮ ገብቶ ውጊያ የመጀመሪያውን ጥይት የተኮሰው ውጊያውን ከመያዙ አዛዦች ነው ከኋላ ጠላት ጨርሶ በትኖ ጥይት ጨርሶ በእጁ ተናንቆ ከጠላት መሳሪያ ይቀማ ጀግና አለ በዚያ መንገድ ነው 15 ቀን የሄዱበትን በ15 ቀን መረስ ይቻለው ያስራ አምስት አመቱ ማለት ነው እዚህ ውስጥ ብዙ መጠቀስ ያለባቸው ሰዎች ቢኖሩም ጀነራል ግርማ ከበበው የሰባተኛ ክፍለ ጦር አዛዥ ክፍለ ጦሩ እየተዋጋች እስከ ደረስንበት ቀን ድረስ
موت اللونجي مسارين على ستمبلو هايلون يزو ارتراي قبان بسونو مرتدقون يزو مشتكا ميال چالون اقاتلو انيا ارتراي سنير التبقنم يا هلو تانك يا هلو مرف لمايت التبقنم يتدراجت تدك اللو هايل نبريوتا يا مستنيا الزاج جنرال مولالم مشاشا اندم التاقوت بومارا كبابي اسكمي الدرس اللي الدرس يتوقع عندم تدك سياسو صديق ويا جغنان ببادم بكل يسمن تنيا كفتر الزاج جنرال ناصر أباديقا مولو كفتورون مولو أكمون يتوقع نو يزيوتا بوالام يتوقع شرعون يزو سنو